ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱን ዜናዎች ይዤ ቀርብ ያለው ከዜናዎቹ ጋር ቴዎድሮስ ኃይለየሱስ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያ የነቃችና የላቀች ሀገር እንድትሆን ሁሉም ዜጋ በበጎ ፍቃድ አገልግሎት ተሰማርቶ ሀገሩን እንዲጠቅም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጥሪ አቀረቡ። በዘንድሮ የበጎ ፍቃድ አገልግሎት ከ45 ሚሊዮን በላይ ዜጎችን ተጠቃሚ ለማድረግ እየተሰራም ነው ተብሏል። የ2016 የክረምት ወራት በጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብር በሀገር አቀፍ ደረጃ ተካሂዷል። ቤተልሔም ሰለሞን ተጨማሪውን አዘጋጅታለች። በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ የሰላም የትምህርትና የሴቶችና ማህበራዊ ጉዳይ ሚኒስቴር መስሪያ ቤቶች ባዘጋጁት የክረምት ወራት የበጎ ፍቃድ አገልግሎት የንቅናቄ መድረክ ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተገኝተዋል። የበጎ ፍቃድ አገልግሎት የጋራ እሴቶቻችንን የምናዳብርበት ነው ያሉት ምክትል ጠቅላይ ሚኒስትሩ አገልግሎቱን ባህል ለማድረግና ፋይዳውን ለመረዳት የሚያስችል ረቂቅ በመንግስት ተዘጋጅቷል ብለዋል። የበጎ ፈቃድ አገልግሎት በነገ ላይ የሚደረግ ኢንቨስትመንት ነው። የበጎ ፈቃድ አገልግሎት ሀገርን የማወቂያ መንገድም ነው። የነገ መሪዎች የምናፈራበት መስክ ነው። ህብረ ብሔራዊ አንድነትን የምናጸናበትም አርማታ ነው። ኢትዮጵያ የነቃች የላቀችና የበለጸገች ሆና ለማየት የሚመኝ ሰው ካለ ምኞቱን ይተውና በበጎ ፈቃድ አገልግሎት ይሳተፍ። ኢትዮጵያ በሚገባት ልክ ባለመገኘቷ የሚቆጨው ሰው ካለ ቁጭቱን ያስቀምጥና በበጎ ፈቃድ አገልግሎት ላይ ይሳተፍ። የበጎ ፈቃድ አገልግሎቶች ለሀገራዊ ጠቅላላ ምርት ወይም ጂዲፒ የሚያበረክቱትን ኢኮኖሚያዊና ማህበራዊ ፋይዳ በአግባቡ ለመለካትና ለመተግበር አገልግሎቱ የሚመራበት የህግ ማዕቀፍ ማዘጋጀት አስፈላጊ በመሆኑ መንግስት ለጉዳዩ ልዩ ትኩረት በመስጠት ብሔራዊ የበጎ ፈቃድ አገልግሎት ረቂቅ ፖሊሲ አዘጋጅቷል። የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ በማህበራዊና ኢኮኖሚያዊ መስኮች አስተዋጽኦ እያበረከተ የሚገኘው የበጎ ፍቃድ አገልግሎት አካታችነትን የተከተለ መሆኑ የበለጠ ውጤታማ የሚያደርግ ነው ብለዋል። ያለንን የሰው እና ቁሳዊ ሀብት በማቀናጀት የሀብት ብክነት እንዳይኖር የስራ ድግግሞሽን ቅድም በቀረበልን መሰረት ለመቀነስ በዚህ የክረምት ወራት የበጎ ፈቃድ አገልግሎት ስራዎች ውጤታማ በሆነ መንገድ ለማስኬድ ለማስተባበርና ለመምራት ቀድሞ ይፋ የሆነውን የበጎ የክረምት የበጎ ፈቃድ አገልግሎት ተከትሎ ውጤታማ ስራ ለመስራት በሀገር አቀፍ ደረጃ ተቋማት በፌዴራል ደረጃ ያሉት ተቀናጅተው መምጣታቸው፣ ሌሎች የወጣትና ሴት አደረጃጀቶችም በጋራ ሆነው የጋራ እቅድ ማውጣት መቻላችን ስኬታማ ስራ እንድንሰራ ያስችለናል ብለን እናምናለን። የበጎ ፍቃድ አገልግሎት የህይወት ዘመን ስራ እንደመሆኑ የተረጋጋና ዘላቂ ሰላም ያላት ሀገርን ለመፍጠር አገልግሎቱን መጠቀም ይገባል ያሉት ደግሞ የሰላም ሚኒስትሩ ብናልፍ አንዷለም ናቸው። የሁላችንም ማንነት እንደተከበረና እንደተጠበቀ ሆኖ በጋራ ደግሞ የሚያሳስረን ኢትዮጵያዊነትን፣ ብሔራዊነትን፣ አርበኝነትንና ጀግንነትን የጋራ የምንለውን እሴታችንን የምንገነባበት አንድነታችንን የምናጠናክርበት መሆን አለበት። የተረጋጋና ዘላቂ ሰላም ያላት ሀገር መፍጠር ነው። ሰላም የሁሉም ነገር መሰረት ነው። በዚህ ላይ ብዙዎቻችን ልዩነት የሚኖረን አይመስለኝም። ስለዚህ በዚህ ክረምት የምናደርገውን የበጎ ፈቃድ አገልግሎት በተሳካ ሁኔታ ለማስኬድ ቁልፉ መሳሪያ በጎነት በዜጎች መካከል ትልቅ ቦታ እንዲኖረው ማድረግ ነው። ዘንድሮ 20,000 ዩኒቨርሲቲ ተማሪዎች በወሰን ተሻጋሪ የበጎ ፍቃድ አገልግሎት ይሰማራሉ ያሉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የበጎ ፍቃድ አገልግሎት የዜግነት ግዴታ መሆን እንደሚገባውም አንስተዋል። ይሄ ስራ ሁል ጊዜ በዘመቻ የሚሰራ ሳይሆን በመደበኛነት የሚሰራበትን መንገዶች መፈለግ አለብን። ኢት ካንት ቢ በየአመቱ የክረምት ዘመቻ የክረምት ዘመቻ እያልን ሳይሆን ኢንተርናሊ በተለይ ወጣቶቻችን ይሄ ፓርት ኦፍ የዜግነት ሪስፖንሲቢሊቲ ነው ብለው እንዲያምኑ ግን ከሆነ ኢንሴንቲቭ ጋር አያይዘን ምንሰጥበት ሜካኒዝም መኖር አለበት። ኦቶኖመስ የሆነ ዩኒቨርሲቲዎች ስናደርግ አንዱ የሚቀረው ነገር ይሄ በምደባ ተማሪ በየዩኒቨርሲቲው መመደብ ይቀርና እያንዳንዱ ዩኒቨርሲቲ የሚመስለውን ተማሪ መመልመል ይጀምራል፣ ያለፉትን ተማሪዎች ውስጥ የሚፈልገው እና አንዱ እንዲያረጉ የምንጠብቀው ያኔ ማመልከቻ ሲያስገቡ ምን አይነት አገልግሎት ሰጡ፣ በዛ በትምህርት ፒሪየድ ላይ ባላቸው ጊዜ
ምን ህዝባዊ አገልግሎት ሰጡ የሚል አዲሽናል ክራይቴሪያ ይኖራል። በዘንድሮ የክረምት ወራት በጎ ፍቃድ አገልግሎት ከ34 ሚሊዮን በላይ ዜጎች በ14 ዘርፎች እንደሚሰማሩ የተገለጸ ሲሆን 26 ቢሊዮን ብር የሚገመት አገልግሎትን ለመስጠት መታቀዱም ተገልጿል። በጎ ፍቃደኛ ወጣት የኢትዮጵያ የአበባ የአትክልትና ፍራፍሬ አምራቾችና ላኪዎች ማህበር በዘርፉ ያለውን እድገት ለማስተዋወቅና ለመደገፍ የሚያስችል የመስክ ጉብኝት አካሄደ። ማህበሩ ዘርፉ ከ60 ሺህ በላይ ሰራተኞችን ያቀፈና ከፍተኛ የውጭ ምንዛሪ የሚያስገኝ ነው ብሏል። አውል ሲራጅ። የኢትዮጵያ የአበባ አትክልትና ፍራፍሬ አምራቾችና ላኪዎች ማህበር ወይም AHPEA በኢትዮጵያ ውስጥ የአበባ አትክልትና ፍራፍሬ አምራቾችና ላኪዎችን ጥቅም የሚወክል ድርጅት ነው። የኢትዮጵያ የአበባ አትክልትና ፍራፍሬ አምራቾች ላኪዎች ማህበር ወይም AHPEA በኢትዮጵያ ዘላቂና ኃላፊነት የሚሰማው የሆርቲካልቸር አሰራርን ለማስተዋወቅ ይሰራል። በዚህም መሰረት ለሚዲያ ባለሙያዎችና ለተጋባዥ እንግዶች እየተሰሩ ያሉ ስራዎችን የመስክ ጉብኝት አካሂዷል። በፕሮግራሙ ላይ በኢትዮጵያ የአበባና አትክልትና ፍራፍሬ አምራቾች እና ላኪዎች ማህበር ዋና ዳይሬክተር አቶ ቴዎድሮስ ዘውዴ ማህበራቸው ጠንካራና ተፎካካሪ ዘርፈ ብዙ ስራዎችን እያከናወነ መሆኑን ገልጸዋል። ማህበራችን የኢትዮጵያ ሆርቲካልቸር ኢንዱስትሪ ጠንካራ ተፎካካሪ እንዲሆን የተለያዩ ስራዎችን ይሰራል። የመጀመሪያ የምንሰራው ስራ ምቹ የቢዝነስ ስነ ምህዳር ለሆርቲካልቸር ኤክስፖርት ኢንዱስትሪ እንዲኖር የማስቻል ስራ ነው። ዘላቂነትን ከማረጋገጥ አንጻር የምንሰራቸው ሰፋፊ ስራዎች አሉ። የውሃ አጠቃቀም ላይ፣ ኬሚካል አጠቃቀም ላይ፣ ባዮሎጂካል ኮንትሮል የምንላቸው ላይ የምንሰራቸው ስራዎች አሉ። የአበባ አትክልትና ፍራፍሬ በኢትዮጵያ ከፍተኛ የግብርና ዘርፍ ሲሆን ሀገሪቱ ካላት ምቹ የአየር ንብረትና የሰው ኃይል ለዘርፉ ትልቅ እድል መፍጠሩን የነገሩን የዱመን ሬንጅ ዋና ስራ አስኪያጅ ዮርዳኖስ ጀማል ናቸው። የምንሰራው ኦርናሜንታል ከቲንግ ወይም ቀንበጥ ወይም እንደ ችግኝ አይነት ከቲንግ፣ እሱን ነው ወደ ዩሮፕ፣ ወደ ኖርዝ አሜሪካ ና እንዲሁም አንዳንዴ ወደ ኤዥያ የምንልከው። በአመት እስከ 110 ሚሊዮን ከቲንግ እንልካለን ወደዚህ ወደ ዴስቲኔሽኖች። የኢትዮጵያ አሁን ለየት የሚያደርገው አንድ ኢኮሲስተሙ የተመቻቸ ነው። ምንም አይነት ነገር ፕሮዲውስ ብታደርግ የሚበቅልበት ነው። ያ አንዱ ትልቁ ነው። ስለዚህ ለምሳሌ እኛ ኮምፒት የምናደርገው ከኬንያ ከሌሎች አገሮች ጋር ነው እና ብዙ ጊዜ የኢትዮጵያ ኳሊቲ የሚመረጠው አንድ ኢኮሲስተም በጣም ተመራጭ ነው። ኢትዮጵያ ከቅርብ ዓመታት ወዲህ የአትክልትና ፍራፍሬ ኤክስፖርቷን እያሳደገች ሲሆን የኢትዮጵያ የአትክልትና ፍራፍሬ ምርቶች ዋና መዳረሻዎች አውሮፓና አሜሪካ እንዲሁም የአፍሪካ ሀገራት ይገኙበታል። የኢትዮጵያ መንግስት የዘርፉን እድገት ለመደገፍ የተለያዩ ፖሊሲዎችን ተግባራዊ አድርጓል። ይህም በአበባ እርሻዎች ላይ የውጭ ኢንቨስትመንቶችን ለመሳብና የተሻሻሉ የሰብል ዝርያዎችን ለማልማት ትኩረት እንደሚሰጥ በጉብኝቱ ላይ የተገኙ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ ወይዘሮ ሰላማዊት ካሳ ተናግረዋል። ከአሰራር ጋር በተለይ ከዚህ በፊት ይነሱ የነበሩ ብዙ እንቅፋቶች አሉ። አንደኛው የመሬት አቅርቦት ነው። አሁንም ድረስ እነዚህ የግሉ ዘርፍ የሚያነሳቸው ጥያቄዎች አሉ። ምክንያቱም ዛሬ እንኳን እንደተመለከት ነው በትንሽ ቦታ ላይ በጣም ብዙ ምርት ማግኘት የሚቻልበት ብዙ የውጭ ምንዛሬ ማግኘት የሚቻልበት ዘርፍ እንደሆነ ታይቷልና በስፋት ደግሞ ይህንን ስራ መቀጠል የሚፈልግ ብዙ ባለሀብቶች አሉ፣ ብዙ የግል ተቋማትም አሉ እና ያንን ለማስፋት እንዲቻል የመጀመሪያው የሚያነሷቸው ጥያቄዎች መካከል አንዱ የመሬት አቅርቦት ነው። ከዛ ባሻገር የንግድ እንቅስቃሴውም ስራውን ለማስኬድ ደግሞ የግብአት አቅርቦቶችን ለማግኘት እንዲችሉ የውጭ ምንዛሬ ጥያቄውም አለ። የመሰረታዊ ደግሞ ከመንግስት ጋር በቀጥታ አንዱ የሚገናኘው ጉዳይ ከሎጂስቲክስ ጋር ያለው ጉዳይ ነው። የመሰረተ ልማት አቅርቦቶችን ይፈልጋል፣ የኃይል አቅርቦት ይፈልጋል እና እነዚህን የማቅረቡ ጉዳይ ላይ መንግስት ከፍተኛ ትኩረት መስጠት እንዳለበት በዛሬው ምልከታችን ላይ የታዘብነው ነገር ነው። የአትክልትና ፍራፍሬ ልማት በኢትዮጵያ ኢኮኖሚ ውስጥ የስራ እድል በመፍጠርና ኤክስፖርት በማሳደግ የውጭ ምንዛሬ በማስገኘት ትልቅ ሚና ይጫወታል። 73 ሚሊዮን ብር በሚጠጋ በጀት 10 የመስኖ ተቋማትን በመገንባት ለአገልግሎት ማብቃቱን የሰሜን ሸዋ ዞን መስኖና ቆላማ አካባቢዎች ልማት መምሪያ አስታወቀ። የመስኖ ፕሮጀክቶች 767 ሄክታር መሬት ለማልማት የሚያስችሉ ሲሆን ከ1700 በላይ አርሶ አደሮችን ተጠቃሚ እንደሚያደርጉም መምሪያው አስታውቋል። ብርሃኑ ደስታ ተጨማሪውን አዘጋጅቷል።
ክፍል ምናልባት ይቀድማሉ። ከመር ልማት ባለፈ ለዘርፉ በተሰጠው ትኩረት ምክንያት የመስኖ ልማት ከአሳታፊነቱና ተጠቃሚነቱ አኳያ አሁን ላይ ተስፋ ሰጪ እድገት የሚታይበት ሆኗል። በሰሜን ሸዋ ዞንም በመስኖ ልማት ያለውን እድል በመጠቀም በዞኑ መስኖና ቆላማ አካባቢዎች ልማት መምሪያ በኩል በበጀት ዓመቱ የተለያዩ ተግባራት ሲከናወኑ ነበረ። የመምሪያው ኃላፊ አቶ ችሮተው አስፋው ለመስኖ ልማት አውታር ግንባታዎች ትልቅ ስፍራ ለሚሰጣቸው ጥናትና ዲዛይን ስራዎች ትኩረት ተሰጥቶ ሲከናወን ነበር ብለዋል። 2016 የዋና ስራችን እንደ መምሪያ የጥናትና ዲዛይን ስራችን በጥራት እንዲሰራ በአቅም እንዲሰራ ከማድረግ አንጻር አቅጣጫ አስቀምጠን በበጀት ዓመቱ የ52 የጥናትና ዲዛይን ስራ በዞንና በወረዳ ለመስራት አቅደን እስካሁን ወደ 62 የጥናትና ዲዛይን ዶክመንት አዘጋጅተን ለሚቀጥለው ዓመት በበጀት እንዲያዝና የአብዛኛዎቹ በወረዳና በዞን ደረጃ እንዲገነቡ አጠቃላይ የዶክመንት ስራ፣ የሪቪው ስራ እና እንደገና የሞዲፊኬሽን ስራ ያጠናቀንበት ሁኔታ ነው ያለው። ከጥናትና ዲዛይን አንጻር በዘንድሮ ዓመት በጣም የተሻለ ስራ የሰራንበት የወረዳን አሳትፈን ከዞን የሚመለከተው የሰው ኃይል በተሟላ መልኩ የተሟላ የጥናትና ዲዛይን ዶክመንት እንዲሰራ በአስቀመጥ አቅጣጫ መሰረት ከእቅዳችን በላይ ይህንበት ነው ያለው። ከጥናትና ዲዛይን ቀጥሎ የሚመጣው ሌላኛው የመምሪያው ተልእኮ የግንባታ ስራ ሲሆን ከባለፉት ዓመታት ያደሩ ፕሮጀክቶችን ጨምሮ 19 ግንባታዎችን ለመስራት እቅድ ተይዞ ነበር በበጀት ዓመቱ መጀመሪያ ወደ ስራ የተገባው። እንደ ዞን የግንባታ ስራ እየተከናወነ ያለው በክልሉ የልማት ድርጅት በኮንትራክተርና በኢንተርፕራይዝ ነው። ካለቁት 10 የአነስተኛ ፕሮጀክት ውስጥ የአብዛኛው በዞንና በወረዳ ደረጃ የሚሰሩ በኢንተርፕራይዝ እና በኮንትራክተር የሚሰሩትን የአብዛኛዎቹን በዘንድሮ ዓመት አጠናቀናል። እንዳልኩት 10 ፕሮጀክት በ72 ሚሊዮን 916 ሺህ እንዲሁም 700 ሄክታር የሚያለማ 1700 አርሶ አደሮችን ተጠቃሚ የሚያደርግ 10 ፕሮጀክቶችን አጠናቀናል። ርክክብ የተፈጸመባቸውን የመስኖ ልማት አውታር ተቋማት በአግባቡ ለማስተዳደርና የረጅም ጊዜ ግልጋሎት እንዲሰጡ ለማስቻል ተጠቃሚው ማህበረሰብ ባለቤት ሆኖ እንዲጠብቃቸው እየተደረገ ስለመሆኑም ኃላፊው አቶ ችሮታው ገልጸዋል። እንደ ቢሮም እንደ መምሪያም የተያዘው በተለይ ከመገንባታቸው በፊት እያንዳንዱ የተጠቃሚ ማህበር እንዲኖራቸው አቅጣጫ አስቀምጠን በአዲስ የተገነቡትም የነባሮቹን ሁሉም የተጠቃሚ ማህበር እንዲኖራቸው የውሃን በፍትሃዊነት እንድጠቀሙ፣ በዘመናዊነት እንድጠቀሙ፣ በቁጠባ እንድጠቀሙ እያደረግን ያለንበት ሁኔታ ነው ያለው። አጠቃላይ እንደ ዞን ከ80 በላይ እስካሁን ያለበት ሁኔታ ነው ያለው። እነሱን የማጠናከር የአዳዲሶቹን የማቋቋም እንደዚሁ በቅዳችን ልክ ይህን ያለንበት ሁኔታ ነው ያለው። ከዚህ ቀደም የመስኖ ውሃ አጠቃቀም ባህል በተለያዩ ምክንያቶች ችግር የሚስተዋልበት እንደነበር ያስታወሱት አቶ ችሮታው አሁን ላይ በተደረገ የአቅም ግንባታ ድጋፍ ውሃን በፍትሃዊነትና በቁጠባ የመጠቀም ልምዱ መጎልበቱንም ገልጸዋል። የህገ ወጥ ስደትን አማራጭ ማድረግ ከፍተኛ መስዋዕትነት እያስከፈለ ነው ሲል የሰሜን ሸዋ ዞን ስራና ስልጠና መምሪያ ገለጸ። ዜጎች ወደ ውጭ ሀገር ለስራ ሲሰማሩ ህጋዊ መንገድ መከተልና ስልጠና መውሰድ እንደሚገባቸውም መምሪያው አሳስቧል። በዞኑ ከ5000 በላይ ዜጎች ስልጠና ወስደው ህጋዊ የውጭ ሀገር የስራ ስምሪት ማግኘታቸውም ታውቋል። አበበቸው አላሽት። Driven by poverty and desperation. አሁን ላይ ዜጎች በተለያዩ ምክንያቶች እየተሰደዱ በአስከፊ ሁኔታ ውስጥ የሚገኙ ቁጥር በእጅጉ እያሻቀበ ይገኛል። የህገ ወጥ ስደት አስከፊነቱ እጅግ የከበደ ነው። የአሞራ ሲሳይ ሆነው በየበረሃው የቀሩ ዜጎች ለመግለጽ የሚከብድ ሰቆቃ ውስጥ የሚገኙትን ስንመለከት ስለምን ስደት ይመረጣል ያስብላል። ግን ሲቀንስ አይስተዋልም። በሰሜን ሸዋ ዞን የህገ ወጥ የሰዎች ዝውውርን ለመቀነስ የዞኑ ስራና ስልጠና ምን እየሰራ እንደሆነ ጠይቀናል። ሞር በውጭ ሀገር ለመሰማራት የሚፈልጉት የተሻለ ክፍያ ስላለው እኛን መርጠው ስልጠናውን ፈልገው የሚመጡ ልጆች አሉ። በርካታ ልጆች በተለይ እንደዚህ በይፋቱ መስመር ብንሄድ በርካታ ልጆች ወደ ስልጠናው እየተመለመሉ ይገባሉ። 1000 አካባቢ የተመለመሉ ልጆች አሉ። ከነዚህ ውስጥ ደግሞ አሁን እጃችን ላይ ሪፖርት ያደረግነው ወደ 388 ስልጠናውን አጠናቀው ሲዮሲ ወስደው እየጠበቁ ያሉ አሉ። ዜጎች በሀገራቸው ሰርተው ሀብት እንዲያፈሩ ማድረግ ቀዳሚ ተግባራችን ነው የሚሉት የመምሪያው ኃላፊ አቶ ብርሃን ጨርቆስ ወደውና ፈቅደው ለመሄድ የሚነሱ ወጣቶችን ስልጠና እንዲያገኙ መደረጉን ነው የሚናገሩት። በማሰልጠን ደረጃ በእኛ ዞን የተፈቀደለት አንድ ኮሌጅ ብቻ ነው። ይህም ይፋት ፖሊቴክኒክ ኮሌጅ ይባላል። ካሁን በፊት ሁሉም ኮሌጆች እንዲያሰለጥኑ እድል የተሰጠበት ነበረ። ሰልጥነው እስካሁን የተቀመጡ ወደ ውጭ የሚሄዱ ስራ ፈላጊዎች አሉ። በሰሜን ሸዋ ኮንቴክስት እስካሁን ወደ ውጭ የተላኩት 5273
ስራቶች ወደ ውጭ ተልከው በህጋዊ ሆኖ በኤጀንሲ በኩል በክልል በኩል ለኛ ፊድባክ ተሰጥቷል ማለት ነው። በዞኑ 19 ኮሌጆች ቢኖሩም አሁን ላይ ለይፋት ፖሊቴክኒክ ኮሌጅ ብቻ በመፈቀዱ ቅሬታ ፈጥሯል። ባጫጭር ስልጠና አሰልጥነው ወደ ውጭ የሚወጡ ወጣቶችን ስራ እድል ለመፍጠር እቅድ ነበር። ነገር ግን ኦንላይን በሚል በፌደራል ደረጃ ይሄንን ነው ማስፈጸም ምስለው ከዚህ ውጪ ሌሎች ኮሌጆች አልተፈቀደም በሚል ከክልልም በላይ አቅም ስለሆነ በእኛ በኩል ስራ እድል የሚፈጠርላቸውን ፍላጎት ያላቸው ወጣቶችን ወደ ውጭ መላክ ግባችንም ባይሆን ነገር ግን ፍላጎታቸውን ደግሞ መሰረት አድርገን ከውጭ ጋር ሌበር የማስተሳሰር ስራ እንሰራለን ብለን አቅደናል። የሚመለከታቸው አካላት ችግሩን እንዲረዱ የማድረግ ስራ መሰራቱም ተጠቁሟል። የተለያዩ ኮሌጅ ዲኖች በዚህ ዘርፍ ያሉ ወጣቶች ጭምር ቅሬታ እያነሱ ነው ያለው በእኛ በኩል ማለት ነው። ይህን ሊመጥን የሚችል ስራ ግን ወደ ላይ ቆጥረን አስረድተናል። የክልሉ መንግስት ደግሞ ቆጥሮ አስረድቶ ይፋት ላይ ነው ለአሁን መስራት ያለባቸው የሚል አቋምን የነገረ ግን ደግሞ በቂ እንዳልሆነ እኛ በአምስት ክላስተራደር ቡልጋ አለ፣ ይፋት አለ፣ መንዝ አለ፣ እንዲሁም ደግሞ ባሶ ክላስተራደር ደብረ ብርሃን ዙሪያ ማለት ነው። እነዚህ መሰረት ያደረጉ ኮሌጆች አሉ ማስተሳሰር አለብን የሚል በእኛ በኩል የተነጋገርን ያለ ነው። የክልሉ መንግስት እንግዲህ ይህንን በአጽንኦት ይዞ እንዳንድ ችግር ገምግሞ ችግሩ ሊፈታበት የሚችለውን አሰራር ስልት መቀየስ አለበት። ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለዕለቱ የተዘጋጁ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ቴዎድሮስ ኃይለ ኢየሱስ አብሬያችሁ ቆይታ አድርጌያለሁ። አብራችሁ ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።